ጤና ስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? አክብሮታዊ ሰላምታችን በያላችሁበት ይድረስ ብለናል። በድጋሚ ሚያዝያ 27 ቀን ዕለት ሐሙስ 2014 ዓ.ም ተመረጠ የሸገር ታይምስ ልዩ የመረጃ ቅኝቶቻችን እነሆ ተጀምረዋል። በለቱ የመረጃ ቅኝቶቻችን የሚዳሰሱበት ጉዳዮችን አስቀድመን እናስተዋውቃችሁ። የአንድ ጎረቤት ሀገር ጦር ሰራዊት ወደ ኢትዮጵያ ድንበር ተጠግቷል ተብሏል። ይህ የባድ ሀገር ጦር ሰራዊት ወደ ኢትዮጵያ ድንበር ለምን ተጠጋ? ምክንያቱ ምንድነው? በመረጃ ቅኝታችን እናገራችኋለን። የነደብረ ጽዮን የቅርብ ሰው በድብቅ ወደ አዲስ አበባ ገብቷል ተብሏል። ይህ ሰው ያወጣው ምስጢር ምንድነው? ቅኝታችን ይመለከተዋል። ወደ ዱባይ እየጎረፉ የሚገኙት የሩሲያ ባለሀብቶች በመረጃ ቅኝታችን የሚዳሰስ ሌላኛ ጉዳያችን ነው። እንድትሰሙን በአክብሮት ጋበዘን። በየለቱ ተዘጋጅተው ወደ እናንተ የሚደርሱ የመረጃ ቅኝቶቻችን፣ ትንታኔዎቻችን እንደዚሁም ዜናዎቻችን ላይክ ሼር አድርጉ። ሸገር ታይምስንም ሰብስክራይብ ያደርጋችሁ ቀዳሚ የመረጃ ምንጫችሁ እንድታደርጉን የዘወትር አክብሮታዊ ግብዣችን ነው። ወደ ቀዳሚው ጉዳያችን አመራን። የነደብረ ጽዮን የቅርብ ሰው በድብቅ አዲስ አበባ መጥቷል። ይህ ሰውም ጥብቅ ምስጢር ከመቀለ እስከ 4 ኪሎ የተዘረጋውን ቀጠና ይፋ አድርጓል። የሽሬ ከተማ ምክትል ከንቲባ ነው። ከህወሓት ታጣቂዎች አምልጦ በአማራ ክልል በኩል አድርጎ አዲስ አበባ ገብቷል የተባለው ይኸው የሽሬ ከተማ ምክትል ከንቲባ ኢንጂነር የማነ ኃይሌ ከሰሞኑ ከመቀለ ወደ አማራ ክልል ከዚያም ወደ አዲስ አበባ ገብተው ቁልፍ ጉዳዮችን ምስጢሮችን አውጥተዋል። ከንቲባው እንደሚለው በአማራ ክልል በስልት ሰርጎ የገባ የህወሓት ክንፍ አለ። ይህ ስብስብ ሁለት የመጫወቻ ካርዶችን ይዞ እንደሚንቀሳቀስ የገለጸው ምክትል ከንቲባው አንደኛው ፋኖ በሚል የተደራጁ ወጣቶች ውስጥ ሰርጎ መግባት ሲሆን፣ ሁለተኛው ደግሞ በሃይማኖት ሽፋን ብጥብጥ መፍጠር እንደሆነ ነው የሚገልጸው። ህወሓቶች በእነዚህ ቡድኖች ወቅታዊ እንቅስቃሴ እጅግኑ እንደተማመኑ የሚናገረው ምክትል ከንቲባው ኢትዮጵያ ለመበተን ቀዳሚውና እጅግ አስፈላጊው ዘዴ እነዚህ በሁለት ስልት የተዘጋጁት ወደ አማራ ክልልም እንዲገቡ የተደረጉት ቡድኖች ስለመሆናቸው ነው ይፋ ያደረገው። መቀለ የሚገኙት ከፍተኛ የህወሓት ወታደራዊ መኮንኖች እንደዚሁም የፖለቲካ ሰዎች በዚህ ሰዓት በራሳችን ጊዜ የፈጠርናቸው ጠላቶች ጋር መዋጋት፣ ጦርነት መግጠም አንችልም፣ ጠላት መቀነስ አለብን የሚል ስምምነት አድርጓል የሚለው ይኸው ከንቲባ፣ ለዚህም ሲባል ፋኖ በሚል የሚንቀሳቀሱ ኃይሎችን ወደ ጎረቤት አማራ ክልል አስርገው እንዳስገቡ፣ ይህ ስብስብ ደግሞ ከመከላከያ ሰራዊት ጋር ጠብ የሚያጭር የዘረፋና ውንብድና እንደዚሁም ብጥብጥ ተልዕኮ የተሰጠውን ይላል ከኢቲቪ ባደረገው ቃለ ምልልስ። ከዚህ ውጭም በኢትዮጵያ የጸጥታ መዋቅር ውስጥ ገብቶ የደህንነት ምስጢሮችን በማውጣት ወደ መቀለ አሾልኮ የመላክም ስራ እንደሚሰራ ነው የተናገረው። በፋኖ ስም የሚነግዱ ኃይሎች ከአማራ ክልል እስከ መቀለ ቀጠና ህወሓት እንዴት በዚህ ስብስብ ስም እንደሚነግድ ባብራራበት በዚህ ንግግሩ የሃይማኖት ግጭቶችን በማቀነባበርም ከሰሞኑ በኢትዮጵያ የተለያዩ አካባቢዎች በተፈጠሩ ክስተቶች እጁ አለበትም ብሏል። አቶ የማን ኃይሌ በቅርብ ቀናት በኢትዮጵያ የታዩ የሃይማኖት መካረር ምልክቶች በዚሁ ኃይል ክብሪት ጫርነት የተለኮሰ ሳይሆን እንደማይቀር አምናለሁ የሚለው የቀድሞው የሽሬ ምክትል ከንቲባ እንደውም በጎንደር አካባቢዎች ከተፈጠረው ግጭት በዘለለ የወሎ እንደዚሁም በኦሮሚያ ልዩ ዞንና በጎጃም አካባቢ በተመሳሳይ የሃይማኖት ግጭቶችን ለመቀስቀስ ሙከራ ተደርጎ እንደነበር ነው ይፋ ያደረገው። የመረጃ ቅኝታችን እንደቀጠለ ነው። ወደ ሁለተኛው ጉዳያችን እናምራ። አንድ የጎረቤት ሀገር ጦር ሰራዊት ወደ ኢትዮጵያ ድንበር በስፋት እንደተጠጋ ተሰምቷል። ጎረቤት ሀገር ኬንያ ከኢትዮጵያ ጋር በመትዋሰንበት ድንበር አካባቢ በርካታ የጸጥታ ኃይሎች እንዳሰማራች ነው የተሰማው። ሀገሪቷ ከኢትዮጵያ ጋር በመትዋሰንበት ድንበር አቅራቢያ በመትገኘው የማርሳቤት ግዛት ውስጥ በተከሰከሰ የጎሳ ግጭት ምክንያት በርካታ ሰዎች መገደላቸውን ተከትሎ በሺዎች የሚቆጠሩ ፖሊሶችና ሌሎች የጸጥታ ኃይሎች መሰማራታቸው ነው የተነገረው። በማርሳቤት ለተፈጠረው የጸጥታ ችግር መንስኤ ድርቅ፣ ፖለቲካዊ ቅስቀሳና በግጭት ከመትታመሰው ኢትዮጵያ የጦር መሳሪያ በቀላሉ መገኘቱ ነው ሲል የኬንያ መንግስት ገልጿል። የኬንያ የሀገር ውስጥ ደህንነት ሚኒስትር ፖሊስ ከደቡብ ኢትዮጵያ በህገወጥ መንገድ የገቡ በርካታ የጦር መሳሪያዎችንና ጥይቶችን በቁጥጥር ስር መዋሉንም ተናግረዋል። የኬንያ መንግስት በማርሳቤት የጸጥታ ኃይል ከማሰማራት በተጨማሪ ለአንድ ወር የሚቆይ የሰዓት እላፊ አዋጅ እንደዚሁም ትጥቅ እንደሚያስፈታም ገልጸዋል። በማርሳቤት ከተማ በቅርቡ የተፈጸመውን ግድያ አረመኔያዊ ሲል የኬንያ መንግስት ያወገዘ ሲሆን በዚህም የአካባቢው አስተዳዳሪም እንደተገደሉ ነው የተሰማው። በአፍሪካ ቀንድ በድርቅ ክፉኛ ከተጎዱ አካባቢዎች አንዱ በሆነው የዚህ የድንበር አካባቢ ከብት ዘረፋም በከፍተኛ ሁኔታ እንደጨመረ ኬንያ በምሬት እየወቀሰች ነው። ከኢትዮጵያ መንግስት ወታደሮች ጋር በጦርነት ውስጥ ያለውና አሸባሪ ተብሎ የተፈረጀው ኦነግ ሸኔ ወይም ኦፌኮ ኦነግ የኦሮሞ ነጻነት ሰራዊት በሚል የሚጠሩት ስብስብ የስልጠና ሜዳዎች በኬንያ በስፋት እንዳለው የሚነገር ሲሆን በሀገሪቱ ከሚገኘው የኦሮሞ ማህበረሰብም የተወሰነ ድጋፍ እንዳለው ይነገራል። ኬንያ ከሰሞኑ ከኢትዮጵያ ጋር በሚያዋስናት መርሳቤት ግዛት ለአንድ ወር ከምሽት እስከ ንጋት አስቸኳይ ጊዜ አዋጅ ማወጇ ይታወሳል። አስቸኳይ ጊዜ አዋጅ የታወጀው በግዛቲቷ የተባባሰ ሄደውን የጎሳ ግጭትና የተደራጁ ቡድኖች ውንብድና ለመቆጣጠር ነው የተባለ ሲሆን የጸጥታ ኃይሎችም ህገወጥ የጦር መሳሪያዎች እንዲነጥቁ ታዘዋል። መንግስት የጎሳ ፖለቲከኞች የሚያስታጥቋቸው ሚሊሻዎች ግዛቷን የግጭትና ያለመረጋጋት ቀጠና አድርጓታል በማለት ከሰሞኑ መገለጹ የሚታወስ ነው። ወደ መጨረሻው የመረጃ ቅኝታችን አካል እናምራ። ዱባይ በምዕራባን ሀገራት ማዕቀብ ከፍተኛ የሆነ ጫና ውስጥ ለገቡት የሩሲያ ባለሀብቶች የክፉ ቀን መሸሸጊያ፣ መደበቂያ፣ ጊዜ ማሳለፊያ ሆናቸዋለች ተብለዋል። ከፍተኛ ቁጥር ያላቸው የሩሲያ ቢሊዮነሮች ከቅርብ ጊዜ ወዲህ ወደ ዩናይትድ አረብ ኤምሬትስዋ ዱባይ እየገቡ ነው ተብለዋል። አንድ ሪፖርት በመጀመሪያዎቹ የ2023 ወራት ዱባይ ውስጥ በሩሲያ ባለሀብቶች የተገዙ ንብረቶች መጠን በ67 በመቶ ጨምሯል ሲልም ገልጸዋል። የተባበሩት አረብ ኤምሬትስ እስካሁን ድረስ የዩክሬን ጦርነትን ተከትሎ በሩሲያ ላይ ማዕቀብ አልጣለችም። ሩሲያ ልዩ ወታደራዊ ኦፕሬሽን
የምትለውን ጦርነት በተመለከተም በይፋላው ገዘችም። በተለያዩ የምራብ ሀገራት ማዕቀብ ላልተጣለባቸው የሩሲያ ዜጎችና ጉምቱ ባራብቶችም ቪዛ እየሰጠች ስለመሆኗ እየተሰማ ነው። የሞስኮን ወታደራዊ ወረራ ተከትሎ ባለፉት ሁለት ወራት በመቶዎች የሚቆጠሩ የሩሲያ ዜጎች ሀገራቸውን ጥለው ሳይወጡ እንዳልቀሩም ይዘገባል። የምጣኔ ሀብት ባለሙያዎችም ጦርነቱ በተጀመረ በመጀመሪያዎቹ 10 ቀናት ከ200,000 ያላነሱ የሩሲያ ዜጎች ሀገራቸውን ጥለው እንደተሰደዱ ይፋ አድርገው ነበር። አዳዲስ ኩባንያዎች በዱባይ ሲቋቋሙ ድጋፍ የሚያደርጉ ድርጅቶችም በቅርብ ወራት ገበያቸው እየደራላቸው እንደሆነ በተለያዩ ዘገባዎች የሰፈሩ መረጃዎች ያሳያሉ። ይህ ጦርነት ከተጀመረ ወዲህ ከሩሲያውያን የሚቀርብልን የአገልግሎት ፍላጎት በአምስት እጥፍ ጨምሯል ይላሉ እነዚህ ድጋፍ ሰጪ ኩባንያዎች። ሩሲያውያኑ ከሀገራቸው እየሸሹ ያሉ ጦርነቱን ተከትሎ በሩሲያ ላጋጠም የሚችለውን የምጣኔ ሀብት ድቀት ስለሚያሳስባቸው እንደሆነም እየተናገሩ ነው። ለአንጡር ሀብታቸው ማረጋገጫ ስለሚፈልጉም ወደ ዱባይ እየተዘዋወሩ ስለመሆናቸው ነው የሚነገረው። የሩሲያ ባለሀብቶች ወደ ዱባይ መትመም በከተማዋ ቅንጡ ቪላና አፓርትመንት ቤቶች ፍላጎቱን ጣራ አድርሶታል። የቤት አሻሻጭ ደላሎችም የዋጋ ጭማሬ ሪፖርት እያደረጉ ለዚህም ሲባል የሩሲያ ቋንቋ የሚናገሩ የቤት አሻሻጭ ደላሎችን በባትሪ እየፈለጉ መቅጠር አዲስ የዱባይ የስራ ዘርፍ ስለመሆኑም እየተገለጸ ነው። ወደ ዱባይ የሚገቡ የሩሲያ ዜጎች ግዢ እየፈጸሙ የሚገኙት ለኢንቨስትመንት ብቻ ሳይሆን ዱባይን ለሁለተኛ ቤታቸው ለማድረግ እንደሆነ የቢቢሲ ዘገባ ያሳያል። በግለሰብ ደረጃ ያሉ ባለሀብቶች ብቻ ሳይሆኑ ወደ ዱባይ እያቀኑ የሚገኙት ኩባንያዎች ከነሰራተኞቻቸው ጭምር ወደ ዱባይ መትመማቸው እጅግ አነጋጋሪ ጉዳይ ሆኗል። ምዕራባውያን በሩሲያ ላይ ጣላቸው ማዕቀቦች የሀገሪቱ ኩባንያዎች ስራቸውን መቀጠል ስላልቻሉ ወደ ዱባይ በበዛ ቁጥር መትመምን መርጠዋል። ታዋቂዎቹ እንደ ጂፒ ሞርጋንና ጉግል ያሉ ዓለም አቀፍ ስም ያላቸው ኩባንያዎች በሩሲያ ያላቸውን ቢሮ በመዝጋት ሰራተኞቻቸውን ወደ ዱባይ እያዘዋወሩ ይገኛሉ። የባህረ ሰላጤው ሀገራት የተባበሩት አረብ ኤምሬትስና ሳውዲ አረቢያ ምዕራባውያኑ በሩሲያ ለማዕቀብ እንዲጥሉ ያቀረቡላቸውን ተደጋጋሚ ጥሪ ለመስማት ፈቃደኛ አልሆኑም። ይባስ ብሎም የሁለቱ ሀገራት ንጉሳውያን ቤተሰቦች በሩሲያ ለማዕቀብ እንዲጥሉ ከዚህ ባለፈም የነዳጅ ምርታቸውን በመጨመር ከሩሲያ የሚወጣውን የነዳጅ ምርት ለመተካት በማሰብ ከአሜሪካው ፕሬዚደንት ጆ ባይደን የተደወለላቸውን የስልክ ጥሪ ለማንሳት ፈቃደኛ አለመሆናቸውም የመገናኛ ብዙሃኑ እጅግ መነጋገሪያው ርዕሰ ነጥብ ነበር። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ከወራት በፊት የሩሲያን ወረራ ለማውገዝ ድምጽ በሰጠበት ወቅትም ጉዳዩን በድምጽ ተአቅቦ ካለፉት ሀገራት መካከል የተባበሩት አረብ ኤምሬትስ አንዷ ነበረች። ከዚህ በተጨማሪም ሩሲያ በተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ለማገድ የወጣውን ውሳኔ ላይ አቡዳቢ በድምጽ ተአቅቦ እንዳለፈችው የሚታወስ ነው። የዕለታዊ መረጃ ቅኝታችን ያደመጣችሁትን ይመስላል። የተወደዳችሁ የሸገር ታይምስ ቤተሰቦች ስለሰማችሁ እናመሰግናለን። በያላችሁበት ሰናይ ጊዜ ይሁንላችሁ። የሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።